ሰላም ሰላም ውድና የተከበራችሁ የቃሲም ቲዩብ ቻናል ተከታታዮቻችን እንደምን አላችሁ? ሁሉ ሰላም ሁሉ መልካም። ቃሲም ነኝ። በዚህ ቪዲዮ ደግሞ እጅግ በጣም ምርጥ በጣም ቀላል እንዲሁም ትክክለኛ ገንዘብና በየትኛውም ሀገር የሚሰራ ምርጥ ዌብሳይት ይዤላችሁ መጥቻለሁ። ዌብሳይቱ እንደ ዩቲዩብ አይነት ሲሆን ነገር ግን እንደ ዩቲዩብ 1000 ሰብስክራይብ 4000 ዋች አወር ምናምን ማሙላት በፍጹም አይጠበቅባችሁም። ከናንተ የሚጠበቀው ቪዲዮዎችን መልቀቅ ብቻ ነው። እናንተ ቪዲዮ ስትለቁ በየአንዳንዱ ቪዲዮዎቻችሁ በየደቂቃዎቹ በተወሰኑ ደቂቃዎች ልዩነት ለምሳሌ በአንዱ ቪዲዮ ውስጥ በተወሰኑ የደቂቃዎች ልዩነት ውስጥ የሰከንዶች ያክል አድቨርታይዝ ያስገባል። ዌብሳይት ወይም ካምፓኒው የራሱ ማስታወቂያዎች ያስገባል በእናንተ ቪዲዮዎች ውስጥ ማለት ነው። ከዚያም የናንተ ቪዲዮዎች በሰዎች ሲታይላችሁ የሱም ማስታወቂያ ስለሚታይለት ለናንተ በቀጥታ ገንዘብ ይከፍላችኋል ማለት ነው። ካምፓኒው እንዴት አድርጎ እንደሚከፍላችሁ እንዴት እንደሚያስተማምን በዚህ ቪዲዮ በግልጽ ሁኔታ የማሳያችሁ ይሆናል። እንደምትመለከቱት 350 ሚሊዮን መንዝሊ አክቲቭ ዩዘርስ ነው። በየወሩ 350 ሚሊዮን ተጠቃሚዎች አሉ የዚህ ዌብሳይት ማለት ነው። እንደምትመለከቱት መንዝሊ ቪውስ ደግሞ 2 ባይት ነው። እንደምትመለከቱት እጅግ በጣም አስገራሚ በጣም ምርጥ ዌብሳይት ነው። ከኔ ጋር ከቆያችሁ ይህንን በግልጽ ሁኔታ ዝርዝር በትንትን አድርጌ የማሳያችሁ ይሆናል። ታዲያ እኛ ለናንተ የሚጠቅሟችሁን የዚህ አይነት ተአማኒ ምርጥ አስተማሪና ጠቃሚ ቪዲዮዎችን ቶሎ ስንሰራላችሁ እናንተም የቻናላችን ተደራሽነት ይሰፋ ዘንድ ላይክ ማድረጋችሁን አትርሱ። እንዲሁም ለዚህ ምርጥና አስተማሪ ጠቃሚ ቻናል አዲስ ከሆናችሁም ቻናሉን በቅድሚያም ሰብስክራይብ በማድረግ ከጎን በኩል ያለችውን የደውል ምልክት አንድ ጊዜ ክሊክ በማድረግ ኦል የሚለውን መረጡ። አሁን ወደ ጉዳያችን እንሄዳለን። ዌብሳይቱ ዴይሊ ሞሽን የተባለ ዌብሳይት ነው። እኔ የዚህን ዌብሳይት ሊንክ ዲስክሪፕሽን ቦክስ ላይ የማስቀምጥላችሁ ይሆናል። ከዲስክሪፕሽን ቦክስ ላይ ዌብሳይት ሊንኩን አስቀምጥላችኋለሁ። ሊንኩን ክሊክ ስታደርጉት ሪዳይሬክት አድርጎ ወደዚህ ዌብሳይት ያመጣችኋል። እንደምትመለከቱት ሆሙ ይህንን ይመስላል። የዌብሳይቱ ሆም ይህንን ይመስላል። የተለያዩ ካታጎሪዎችንም ታገኙበታላችሁ። ልክ እንደ ዩቲዩብ ሁሉ ማለት ነው። ፊውቸርድ ኒውስ፣ ስፖርት፣ ኢንተርቴይንመንት፣ ሚውዚክ የተለያዩ ኦፕሽኖችን ታገኙበታላችሁ። የተለያዩ ካታጎሪዎችንና ቪዲዮዎችን ታገኛላችሁ እዚህ ዌብሳይት ላይ። የእናንተም እዚሁ እንደዚህ ነው የሚቀመጥ ቪዲዮአችሁ ማለት ነው። ታዲያ በእያንዳንዱ ቪዲዮአችሁ መካከል ይህ ዌብሳይት የራሱ ማስታወቂያ ያስገባል። በዚያ ነው የሚከፍላችሁ ማለት ነው ካምፓኒው። እኔስ አካውንቱ ስላለኝ ላሳያችሁ። ሳይን አውት እስኪ ላድርግና እንዴት መግባት እንደምትችሉ ሬጂስተር ማድረግ እንደምትችሉ በቀላሉ አሳያችኋለሁ። እንደምትመለከቱት የምታደርጉት ኢሜል አድሬስ ትሞላላችሁ፣ ፓስወርድ ትሰጣላችሁ፣ ዴት ኦፍ በርዝ የትውልድ ቀን ትሞላላችሁ፣ ጀንደር ጾታችሁን ትሞላላችሁ። በመቀጠልም አምኖት ሮቦት የምትለውን ይህችን ቦክስ ቲክ በማድረግ ሮቦት አለመሆናችሁን ቬሪፋይ ታደርጋላችሁ። ከዚያም እንደ ዩቲዩብ ሁሉ እንደ ማንኛውም ዌብሳይት ተርምና ኮንዲሽኑን እዚህ ጋር ይችን ቦክስ ቲክ በማድረግ ተርምና ኮንዲሽኑን ተስማማላችሁ ማለት ነው። በመቀጠልም ሳይን አፕ የምትለውን ይችን ኦፕሽን ክሊክ ታደርጓታላችሁ። እኔ አካውንት ስላለኝ ወደ ዌብሳይት ወደ አካውንት ይገባለሁኝ። ሎጊን አድርጌ ይገባለሁ። ተመዝግባችሁ ወደዚህ ዌብሳይት እንደመጣችሁ
የመጀመሪያው ስራችሁ የሚሆነው እንደምትመለከቱት ከቀኝ በኩል ቀረብ አድርጌ ሳሳያችሁ ከቀኝ በኩል አይከናችሁ እዚህ ጋለች ይችን አይከናችሁ ክሊክ ስታደርጓት your channel partner HQ high quality settings sign out የሚል ኦፕሽኖችን ታገኙበታላችሁ። እንግዲህ የሚለውን ኦፕሽን ክሊክ ታደርጋላችሁ። እዚህ ጋር እንደምትመለከቱት የተለያዩ ኦፕሽኖችን ከግራና ከቀኝ ታገኛላችሁ ማለት ነው። አካውንታችሁን እዚህ ጋር አፕዴት ማድረግ ትችላላችሁ። ኢሜል አካውንታችሁንም የትውልድ ቀንም የተለያዩ ማስተካከል የምትፈልጓቸው ነገሮች እዚህ ክሊክ ታደርጉና እዚህ ጋር ኤዲት ማድረግ ትችላላችሁ ወይም አፕዴት ማድረግ ትችላላችሁ ማለት ነው። ኦኬ የመጀመሪያው ይሄንን ይመስላል። ሁለተኛው ኦፕሽናችሁ ደግሞ እንደምትመለከቱት የተለያዩ ቪዲዮዎችን እዚህ ጋር እንደዚህ መመልከት ትችላላችሁ በሁሉም ካታጎሪዎች ማለት ነው። ነገር ግን እናንተ ቪዲዮ በመልቀቅ ገንዘብ መስራት ስለሆነ የምትፈልጉት ኦኬ your channel የሚለውን የመጀመሪያውን ኦፕሽን ክሊክ ታደርጉታላችሁ። እንደምትመለከቱት ኤዲት ቻናል እዚህ ጋር ቻናላችሁን ኤዲት ማድረግ ትችላላችሁ። እንደምትመለከቱት ሁለት ቪዲዮዎችን ነው የለቀኩት። አሰርጋችሁ ስክሪናችሁን ሳብ ታደርጉና ወደ ላይ እንደምትመለከቱት ከታች የተለያዩ ኦፕሽኖች ይኖራሉ። about press blog jobs advertisers publishers developers help centers center የተለያዩ ኦፕሽኖች እዚህ ጋር ታገኛላችሁ። ኦኬ እናንተ አታሚዎች ናችሁ ቪዲዮ መስራት ስለሆነ የምትፈልጉት publishers የሚለውን ይሄንን የፐብሊሸሮችን ኦፕሽን ክሊክ ታደርጋላችሁ። አሁን እዚህ ጋር አምጥቷቸዋል። እንደምትመለከቱት መጀመሪያ እንዳሳያችሁ በመግቢያው ላይ መንዝሊ አክቲቭ ዩዘርስ 350 ሚሊዮን ህዝብ ነው። በጣም የሚገርም ዌብሳይት ስለሆነ ማለት ነው። ክቡራን እንደምትመለከቱት ከቀኝ በኩል ሶስቷን ነጠብጣብ ክሊክ ታደርጋላችሁ። ከዚያም ሳይን ኢን ነው የምታደርጉት። አካውንት ክሬት ስላደረጋችሁ ሳይን ኢን ነው አሁን የምታደርጉት ማለት ነው። ቪዲዮውን በጥንቃቄና እስከ መጨረሻው ድረስ ላይክ እያደረጋችሁ ተከታተሉ፣ ተጠቀሙበታላችሁ። ኦኬ አሁን እንደምትመለከቱት የሰራናቸውን ቪዲዮዎች እዚህ ጋር እናገኛለን። ኤዲት ማድረግ ከፈለግን እዚህ ጋር ኤዲት ማድረግ እንችላለን ማለት ነው። እንደዚሁም እንደ ዩቲዩብ ሁሉ ፕሌሊስት መስራት እንችላለን። ሰሌክት ኦል ሁሉንም ጎኖ ሁሉንም ሰሌክት ኦል የምትለውን ይችን ኦፕሽን ቱ የምትለውን ይችን ክሊክ በማድረግ ወደ ፕሌሊስታችን ማስገባት እንችላለን ማለት ነው። አሁን የምናደርገው እንደምትመለከቱት ቪዲዮ መልቀቅ ከፈለጋችሁ ቪዲዮ መስራት ከፈለጋችሁ ይችን አፕሎድ ቪዲዮ የምትለውን ይችን በተን ክሊክ በማድረግ ቪዲዮ መልቀቅ ትችላላችሁ ማለት ነው። የሰራችሁትን ቪዲዮ ኮፒራይት መኖር የለበትም። ልክ እንደ ዩቲዩብ ሁላ ይከለክላል። ተርምና ኮንዲሽኑም ያንን ነው የሚገልጸው። ሌላኛው እንደምትመለከቱት ከዚህ በመቀጠል የምታደርጉት ሶስቷን ነጠብጣብ ከዚህ ክሊክ በማድረግ ገንዘባችሁን በምን አይነት ሜተድ መቀበል እንደምትችሉ የማሳያችሁ ይሆናል። ከግራ በኩል ይችን ነጠብጣብ ሶስት መስመር ክሊክ ታደርጋላችሁ። እንደ ዩቲዩብ ሁሉ እንደምትመለከቱት ሚዲያ፣ ቪዲዮ፣ ፕሌሊስት፣ አናሊቲክስ፣ ቻናል፣ ኢምቤድስ እንዲሁም ኤርኒንግስ የሚሉ ኦፕሽኖች ታገኛላችሁ። ኤርኒንግስ የምትለውን ይቺ የዶላር ምልክት ያለበትን ክሊክ ታደርጋላችሁ። ኦቨርቪው እና ፔአውት ሜተድ የሚሉ ኦፕሽኖችን በስሯ ታመጣላችኋለች። ፔአውት ሜተድ ገንዘባችንን የምናወጣበት የምንከፈልበት መንገድ የሚለውን ይህን ክሊክ ስታደርጉ ፔፓል ነው የሚያመጣላችሁ። እንደምትመለከቱት እኔ ኮኔክትድ ሆኗል። አረንጓዴ አብሮታል፣ ኮኔክት ሆኗል። ከፔፓል አካውንቴ ጋር ተገናኝቷል። እናንተ ፔፓል አካውንት ከሌላችሁ ዶንት ወሪ፣ በጣም ምርጥ ዌብሳይት ስለሆነ እዚሁ ላይ ፔፓል ክሬት እንድታደርጉ ይፈቅድላችኋል። ፔፓል አካውንት እዚሁ ላይ እንድትከፍቱ ያመቻችላችኋል። ዌብሳይቱ በጣም የሚገርም ዌብሳይት ነው። ካላችሁም ደግሞ እንደምትመለከቱት ኮኔክት ነው የምታደርጉት ከፔፓላችሁ ጋር። ከዚያም እዚህ ዌብሳይት ላይ የምትሰሩት ቪዲዮ ውስጥ ይህ ካምፓኒው የራሱን ማስታወቂያዎች በማስገባት የእናንተ ቪዲዮ ሲታይ የሱ ማስታወቂያ አብሮ ስለሚታይለት በቀጥታ ወደ
ፔፓላችሁ ነው ገንዘቡን የሚልክላችሁ ማለት ነው። ምክንያቱም ኮኔክትድ ብሎ አረንጓዴ ስለበራ እናንተ ምንም የምታደርጉት ነገር የለም። ገንዘባችሁ በቀጥታ ወደ ፔፓላችሁ ነው የሚገባው ማለት ነው። እንደምትመለከቱት ጎቱ ፔፓል የሚለውን ክሊክ ሳደርገው አሁን ወደ ፔፓል እንድገባ ነው የሚፈቅድልኝ። ሎግኢን የሚለውን ነው ክሊክ ማድረገው። ከዚያም የፔፓል ፓስወርዴን ሰጥቼ በቀጥታ ወደ ፔፓሌ ገብቼ ያለኝን ማየት እችላለሁኝ ማለት ነው። ሎጊን ነው የምታደርጉት እናንተም አካውንቱ ካላችሁ የፔፓል አካውንቱ ካላችሁ ሎጊን ነው የምታደርጉት። ከሌላችሁ ሳይን አፕ ክሬት አካውንት ይላችኋል። አካውንት እንድትከፍቱ ማለት ነው ያመቻችላችኋል። ካላችሁም ሎጊን ይላችሁና ከዚያም ሎጊን የሚለውን ይችን ኦፕሽን ክሊክ ስታደርጓት የፔፓል ፓስወርዳችሁን እንድትሞሉ ያዛችኋል። ፓስወርዳችሁን ስትሞሉለት ኮኔክትድ ሰክሰስፉሊ ይላችኋል። በትክክል ተገናኝቷል ከፔፓላችሁ ጋር ዌብሳይታችን ይላችኋል። የምትሰሩት ሳንቲም በቀጥታ ወደዚያ ዊዝድሮ ይሆንላችኋል ማለት ነው ወደ ፔፓላችሁ። እንግዲህ ይህንን ቪዲዮ እንደወደዳችሁትና እንደምትጠቀሙበት አንዳችም ጥርጥር የለኝም። ከተመቻችሁ ላይክ በማድረግ የቻናል ተደራሽነት የሚጠበቅባችሁን አድርጉ። ለቻናላችን አዲስ ከሆናችሁም ቻናሉን በቀላሉ ሰብስክራይብ በማድረግና ከጎን በኩል ያለችውን የደወል ምልክት አንድ ጊዜ ክሊክ በማድረግ ኦል የሚለውን መምረጥ አትርሱ። መልካም ስራ። ፒስ። ይመቻችሁ።